አግብተ በመረጋጋያ ሰዓት ጸሎትና ንባብ ታበዛል። ጸሎት ብቻ ባለፈው ያቶ ዚንታን ምን የመሰለ ድግስ ተህፃናት ማሳደጊያ ነበር። የልዑል ረሃማን አባት አንዴ ብቻ ነበር እድሉን የሰጡት። ረሃማንም ለምን ብሎ ሳይጠይቅ ነበር አባቱን የታዘዘው። ከዚያ ረሃማን ለ14 ዓመት ተሰዶ ሄደ። ለዚያ ነው ሁልጊዜ ምንም ጥያቄ ሳታነሳ ለአባት መታዘዝ አለብህ የምልህ። እና ልጄ ትስማማለህ አይደል? ይቅርታ አድርጊልኝማ። ሳራስ ግባ። አንተም ተፈሳጭታ የሆነ ልክ ያለው ነገር እንዳለ ያስታውቃል። ምክንያቱም አጎቴ ባየን ቁጥር የተፈሳጨ ይመስላል። ምንድነው የተፈጠረው? ስማ፣ የተፈሳጨ ፊት በማሳየት መፍትሄ ማግኘት አይቻልም። አጎቴና አንተ በተገናኛችሁ ቁጥር ሁሌ እንድትፎካከራችሁ። እሱ ኮስተር ካለ አንተ ደግሞ ከሱ ይበልጥ ትኮፈሳል፣ እሱ ደግሞ ከዛ ከአንተ የባሰ ይኮፈሳል። ትሰማኛለህ? ብስጭት ራስህን ነው የሚጎዳ። ሂድና አጎቴን በሰላም አዋራ። ከሚያዳምጤ ሰው ጋር ብቻ ነው ማውራት የምችለው። በዚያ ላይ ውሳኔው ሊሆን የሚችለው የኔና የልጅቷ ብቻ ነው። ራሴ አዋራታለሁ። ገባ። እሺ። ለምን ግን ስልኳና ኢሜይል አድራሻዋን ከአጎቴ አንጠይቅ? ደብዳቤ ጽፍላታል። ድብብቆሽ እየተጫወትክ ስለሆነ እኔም እንደዛ እያደረግኩ ነው። ስነቃ ላይህም ትጠፋለ። በቀን ስላንተ አልማለሁ መሽቶ ስተኛ። አሁን ደግሞ መተ በአካል ስንገናኝ የዚህ ሁሉ ትርጉም ምንድን ነው? አስረዳኝ። ይመጣል ይመጣል። ብቻሽን ትቶሽ ሄዶ አስደበረሽ እንዴ? ዝም በይ። አንዴ እንኳን ሳላየው እንዴት ናፍቀኝ። ምን እስካሁን ፎቶውን አላየሽው? በእውነት አላየሁት። ኦ ግን ስለሱ ግጥምና የተለያዩ ነገሮችን መጻፍ ጀምረሻል። እውነት የትምህርት ቤት ኮምፒውተር ላይ ፎቶውን አላየሽው? የለመንሽ ኮምፒውተር አለ፣ ግን ፎቶውን ከመክፈቴ በፊት ቀጥ ብሎ ቀረ። እውነቴን ነው የምልሽ፣ ሙሉ ፎቶውን አልከፈተልኝም። አባቴ ይሙት በይኝ። እናቴ ትሙት፣ እስካሁን ሙሉ ፎቶውን አላየሁትም። አላየሽውም? ብቻ አንድ ግራ የገባኝ ነገር አለ። በህልሜ ያዩዋቸውን አይኖች ለምንድን ነው ፎቶው ላይ ካሉት አይኖች ጋር የሚመሳሰሉ? ምን ግራ የሚያጋባ ነገር አለው? የተመሳሰለውማ ያው የጣፈንታ ነገር ስለሆነ ነው። አንቺ በጣም እድለኛ ልጅ ነሽ። ስለ ጣፈንታ ከዚህ በፊት የሰማሁት ተረት ላይ ብቻ ነበር። አንዳችሁ ለሌላችሁ የተፈጠራችሁ ናችሁ ማለት እኮ ነው። ፈጣሪ አንዳችንን ለሌላችን ነው የፈጠረ። ግን የፈለገው ቢመጣ አፍቃሪና ተፈቃሪ ተፈላልገው መገናኘት አለባቸው። ተፈላልጋችሁ መገናኘታችሁ አይቀርም። እንወራረድ። ብትሸነፊስ? ታውቂያለሽ፣ ከልጅነቴ ጀምሮ ተሸንፌ አላውቅም። አሳልፍኝ አሳልፍኝ፣ እስኪ ዞር በይ። ከል ጀምር። በጌታ ኩማሪ፣ ምን እየሆንሽ ነው? ምንድን ነው እንደዚህ የሚያጣድፍሽ? እንደዚህ ስትንቀለቀይ ብጤንስ? ጣልኩሽ አልጣልኩሽም? ኦ ዛራ፣ ወደ ቤተ መቅደስ መሄድ አለብን። በዛው ስንመለስ ኢንተርኔት ካፌም እንሄዳለን። እሺ። የደስታ ጊዜያት አለፈ፣ የሐዘን ጊዜ ቀረበ። ወንድሜ ሆይ የደስታ ጊዜያት አለፉ። ወንድሜ ሆይ የደስታ ጊዜያት አለፉ። ያሽ ምን እያደረክ ነው? የሐዘን ጊዜ ቀረበ። ይሄ ቀሽቃዣ ክፍሉ ቆሻ የታማየ ስጮህብኝ ኩማሪ ስትል መውደቅ አይቀርም ነበር። እሱን የማጸዳበት አቅም የለኝም። በቃ ተይው። ወደ ሽባ ቤተ መቅደስ ሂዱና ጸሎት አድርጉ። አይ አክስቴ፣ እኔ አጸደዋለሁ። እሺ። በኋላ ላይ ግን ከንቱ
ኮስማና የማይረባ ባልስታገቢ እንዳታለቅሽ። ለምን አክስቴ? በዛሬዋ ቀን ለጌታችን ለሺቫ ወተት የምታቀርብ ልጅ ጥሩ ባል ያጋጥማታል ተብሎ ይታሰባል። ይሄንን የማታደርግ ደግሞ ከንቱ ለሚስቱ የማይታመን እንከጁ ሂጅ ቶሎ ተዘጋጁ። ኩማሪ አብረሽን ካልተዘጋጀሽ ፈጣሪ ረግምሻል። አረ ከዛ በፊት ማየ እንዳትገለኝ ኩማሪ። ሰኒ ይሄን ደብዳቤ ለልጅቱ አስጣት። ደረሰኙ ደግሞ አንተ ጋር ነው መሆን ያለበት። ደብዳቤውን ተሳስተን እንኳን ለሌላ እንዳሰጥ በሚገባ ጌታ። ዛራ ትረጅኛለሽ ብዬ አስባለሁ። ኩማሪ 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 ድግባ ያመዳባድ ጉዞሽ እንዴት ነበር? ጥሩ ነበር። ሰላም አባቴ። እንዴት ዋልሽ ልጄ? ከመንፈሳዊ ጉዞሽ በኋላ ጤንነትሽ አልተስተካከለም? ተስተካክሏል። ጓዳ ገብተሽ ልትደበቂ ከሆነ መጀመሪያ ጸጉርሽን በደንብ አስሽ። አንዲት ጸጉር እንኳን ወጣ እንዳላይ። ሰላም አክስቴ። ተነሽ ተነሽ። መክሰስ አዘጋጅሽልኝ? አዘጋጅቻለሁ፣ ግን ሾርባው ትንሽ ወፈረብኝ። ቀስ በቀስ ትለምጂዋለሽ። በደንብ እስክትለምጂ ድረስ ግን ብዙ ጊዜ ደጋግመሽ መስራት አለብሽ። በይ ግቢና ስሪ። ሰላም ድግባ። ሰላም እቴ ድግባ። ሰላም። ሁሉም ሰው ገና ሳይሽ ፈራሻል። ልጆቹ ግን ምን እንዳረክሻቸው ትንሽ ስትጠፊ ናፍቁሻል። እቴ በመምጣትሽ ደስ እንዳለኝ ለመግለጽ አንድ ቆንጆ ሙዚቃ ልስፈንልሽ። ከጦርነት ድል አድርጌ አልመጣሁም እኮ። ጉኒያል ከባሮ ዳ ጣፋጭ ምግብ አምጥቼልሻለሁ። ዛራ በጣም ተወደው የለ? ትክክል። ነጫር አምጪልኝ ብዬሽ ነበር። አመጣሽልኝ? ጸሎት ቤት ውስጥ ያሉት ሌሎች ሴቶች የጥጥ ልብስ ነው እኮ የሚለብሱት አይደል እንዴ? ጸሎት ቤት ውስጥ ነጭ ልብስ ነው የሚለበሰው። ሀሪውን ጥጥ ችግር የለውም። እና ፊቴ ደግሞ እንደ ልብሱ ቢያበራ ምን ችግር አለው? ሰላም እህቴ። ሰላም እህቴ። ድግባ ዛሬ ምን ለየት ያለ ምግብ ልስራልሽ? አይ ዛራ የት አለች? ዛራ! አረ እህቴ የምዘፍንልሽስ? ዛራ! ይሄውላችሁ እናትና ልጅ ተፋል። ነይ ወደዚህ። ሸፈንፈን ካላረኩሽ የሰው አይን እንደሆነ ይደፋሻል። ቆይ እባክህ፣ እናትና ልጅ ገና መገናኘታቸው አይደል? ስለ ጋብቻው ጥያቄ በኋላ እንነግራቸዋለን። የዛራን ፊት እንዳየች ብታውቅስ? ተይ እባክሽ። እኔን እየጠበቅሽ ነበር አይደል? የኔ ልጅ እኔን እየጠበቅሽ ነበር አይደል? ሁሉን ነገር ጥለሽ በጠዋት የመጣሽው እያልሽ ነው? አንድ ልትነግሪኝ የምትፈልጊው ትልቅ ጉዳይ አለ። ወይ ሚስጥር አላደረግሽው ወይ አትነግሪኝ። 11ኛውን ሰኞ ጾምሽ እንዴ? ለምን? ታያለሽ፣ ከንቱ ኮስማናና የማይረባ ባል ስታገቢ ያኔ ይጸጸትሻል። አያይ አይኖችሽ ሌላ ነገር ነው የሚናገሩት። ምን? የጋብቻ ጥያቄ ያቀረበልሽ ሰው አለ? Thank you.
እንቢ ማለት አልቻልኩም። ግን አንቺ በሌለሽበት መወሰን አልቻልኩም። ምን ማድረግ እንዳለብኝ ገሪ። ጉንያን፣ ለመሆኑ መቼ ነው ስለ ሰውየው ማንነት የምትነግሩ? እኛ ቆይ፣ መጀመሪያ ታጠቢና አረፍ በይ። ሻይ ላፍላልሽ። እረፍት ስለማድረግ አታንሽብኝ። የቤቱ የመጀመሪያ ሴት ልጅ ነች የምታገባው። ደግሞ ሚኔዋ ዛራ ሰርግ ነው፣ ምንም ነገር እንዳይጎድልባት። ዱጉባ፣ ተመልሰሽ እስክትመጪ እየጠበቅን ነበር። ምንም ነገር ልንወስን አልቻለም። የጋብቻ ጥያቄውን ቢሆን የቀረበው በድንገት ነው። እማ፣ ተራ ጋብቻ አይደለም ይሄ። እህቴ ሰርግ ላይ በአውሮፕላን ነው የምንታጀበው። ሙሽራው ሌላ ሀገር ነው የሚኖረው? አዎ እማዬ፣ እህቴ ከዚህ በላይ መጾም አያስፈልጋትም። አማቻችን ደስ የሚል ቆንጆ መሆን አለበት። ዱባይ ነው የሚኖረው። ኩማሪ፣ አሁንም ጸጉርሽን ሳታስዥ ወጣሽ? ሂጂ፣ በደንብ አስተካክል። ሂጂ። ትሰማላችሁ? የሆነ ሰዓት ላይ መጥቼ ክፍሎቻችሁን እጎበኛለሁ። እኔ ምልሽ ለጸሎት እንዳታረፍጂ። ጌታ ይባርክሽ። ሂጂ ልጄ። ምንም መከፋት የለም። ዛሬ ደስታችን ቤታችን እየገባ ነው። ምን አለ በይን ዱግባ፣ ገና ልጁን እንዳየሽው ነው ወዲያውኑ ጥያቄውን የምትቀበዩ? ምንም ማየት አያስፈልገኝም አባቴ፣ ሁሉም ሰው መልሴን ያውቀዋል። ዱግባ፣ እየቀለድክ መሆን አለበት። ደረሰኙን ወደዚህ ነው የላከው? በጣም ጥብቅ ምስጢር እንደሆነ በግልጽ ነግሬ ነበር። እሺ እሺ፣ ለማን ነው የሰጠው? አስፈሪ ፊት ላለው ሰውዬ ወይስ ለመሰለሽ ቆንጆ ሴት? ሳራስ፣ ለዛራ ደብዳቤ ጻፍክላት? ዱግባ፣ ጉዳዩን ለመረዳት ሞክሪ። ያኔ ጽንሱ ሲወርድብኝ አንቺና ጉሉ ዛራን ይዛችሁ እኔ ጋር መጣችሁና ጭኔ ላይ ያስቀመጥሻት። ከዚህ በኋላ አንቺ ልጅ ነች አልሽ። እረሳሽው እንዴ? ዱግባ፣ ሐዘንሽንና ህመምሽን አረሳ ነው። ዱግባ፣ ግን ዛራ የቻንድራ ሚስት መሆኑ አይቀርም። አንቺም ቤተሰቦቹን ተወጃቸው ነበር። ደግሞ በዚህ ዘመን እንደሱ ያለ የተባረከ ልጅ አናገኝም። ስላለፈው ጊዜ ማሰብሽን እስካላቆምሽ ድረስ ልጃችን ደስተኛ ሆና ማየት አትችይም። እዛ መቼም ደስተኛ ልትሆን አትችልም። አኪሚንዳን ራሱ ነው ስለ ጋብቻ ያናገራቸው። እሱ ባለፈውም እነሱ ነበሩ የጋብቻውን ሐሳብ ያመጡት። እኛ ግን ሁሌም ቃላችንን እንጠብቃለን። እነሱ ግድ የላቸውም። የባያስ ቤተሰቦች ሲበዛ ክፉ ናቸው። ሌላው ቀርቶ የልጃቸው እናት የሆነችውን ሴት ራሱ ከማታለል በጭራሽ አይመለሱ። ዛራ ለሱ ልጅ ሚስቱ ብቻ ሳትሆን ለነሱ አማቻቸውም ጭምር ነው የምትሆነው። ያቺ ስግብግብና አታላይ ሴት ባለችበት ቤት መቼም ቢሆን ልጄ ገብታ እንድታማራ አልፈልግም በጭራሽ።
እኔ እስካለው ድረስ ሊሆን የማይችል ነገር ነው። እሺ ውሳኔሽን ለናንዱ አሳውቃለሁ። ግን ዛራስ ተሳዝንሽ? እርግጠኛ ነኝ ልጄ እንዴት ደስ ብሏት እንደነበር አይተሻል ድጉባ። ይሄ ጋብቻ ህልሟ ሆኗል። ይሄ ነገር ካልተሳካ ልቧ ይሰበራል። አመሰግናለሁ ደረሰኝን ላባየ ስላላሳየሽ። በርግጥ አባትህ ለዋሻው አልችልም። ነገሩ ግን አንገብጋቢ ጉዳይ ስለሆነ ቢያንስ ዝም ማለት ይችላልው። ስለዚህ ደረሰኝ የማውቀው ነገር ይላል። አመሰግናለሁ። ሩግባ እንኳን እሺ ይላለች። ገና አልተስማማች። እንወራረድ። ተስማማለች። ከተሸነፍሽ ጉሮሮሽ ነው ማንቀልሽ። ልጁን እስክታገኝ ድረስ በጣም ጓጉተሻል አይደል? ስለዚህ ፎቶ ማየት አለብን። ዛራ ወደ ትምህርት ቤትሽ እንሂድ። ቆይ ምንድነው የሚያጓጓሽ? ለማንኛውም ትምህርት ቤት ተዘግቷል። ፎቶን ዛሬ ማየት አንችል። ዳር ሩባን ለማግኘት ይህን ያህል መልፋት ይኖርብናል ማለት ነው? ያሽ በዘቱን የበለጠ ለሚያስፈልጋቸው ሰዎች ወስጄ ልሰጠው ስለሆነ ይቅር በለኝ። ይቅር በለኝ። ጸሎቱን ጨርሰናል። ወተቱን እንስጥያሹ። ነይ ነይ። ወዴት እየሄድን ነው ዛራ? በእናትሽ ንገሪኝ። ነይ ዝም ብለሽ። ያሽ በቃ ይዘሻል። ዛራ ወተቱ ዝም ብሎ ትቦስ ከመፈስ አንድ የተራበ ሰው ሆድ ውስጥ ቢገባ ይሻላል። ሐሳቡ በጣም ደስ ይላል። ግን ጌታችን ባቋራጭ ቢሄድስ? ማለት ባልሰጥቶ ፍቅር ቢነሳንስ? ባል ነው እንጂ ፍቅርማ በፊትም ሰጥቶናል። እቺ ጌታችን አጋር ሲያገናኝ ያለንን ፍቅር በጠቅላላ መስጠት ይገባል። ያገናኘንም እሱ ነገር የሚሆነው እንደሱ ፍላጎት የሚወደኝም ቢሆን ይሰጠኝ። ዛራ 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 እንዴ ምንድን ነው? ዝም በሉ አንድ ነገር ንገራቸው። ገና ሰዓት የፍቅር ደብዳቤ መጻፍ ጀመረ። ይገርማል። የሳንድራ ደብዳቤ ካሁን በኋላ ዛራ ልቦ ይረጋጋል። ልጁን ባታየው እንኳን ይሄ ደብዳቤ ልቡን ያሳያታል አይደል ዛራ?
ዛሬ እኔም እጄ ለጌታችን መጸለይ አለብኝ። ይሄን የመሰለ ደብዳቤ ሊጻፍልኝ እንዴ? ኩማሪ ኩማሪ በእናትሽ አንዴ ስጪኝ ኩማሪ። ኦ ኩማሪ ተረጋጊ እንጂ ዛራ። ኩሱም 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 ባክሽ መልሽልኝ። ኩሱም አምጪ ኩሱም ኩሱም አምጪ ኩሱም ባክሽ ነው ኩሱም ኩሱም ባክሽ መልሽልኝ። ኩሱም ይቅርታ ዛራ አሳይኝ የቱ ጋር ነው መታሽ? ብዙ አልጎዳኝም አንብብ እስኪ። ዛራ የሚገርም ነገር ላሳይሽ ደብዳቤው የተጻፈው በህንድኛ ነው። ወይዘሪ ዛራ እንደዚህ አይነት ደብዳቤ ስጽፍ የመጀመሪያ ጊዜ ነው። ለእንደዚህ አይነት ደብዳቤ ተስማሚ የሚሆን ቃላት በደንብ አላውቅም። የውጪ ዜጋ ነው የተባለው ካንቺ በላይ እንዳይሆኑ አረፈው። ደግሞ ቃላቱ የፍቅር ግጥም እኮ ነው የሚመስለው። ነይ እህቲ ለአምላካችን ሻማ እናብራ። ለሁለት ሰዓት ያክል ከደነሰ በኋላ አንድ ትንሽ የፖስታ ወንድሜ ይሰጥሻል። እና ዛሬ ደግሞ ላንች ከሚገባሽ በላይ ነው የተሰጠሽ። ሌላ ፈጣሪን ምን ጠይቀዋለሽ? ዛሬ ተመስገልለው ነው። ሌላ ምንም አልጠይቀው። እንቅፋቶቼ ማንሳት ብቻ ሳይሆን እኔ ነገር የፈለጉ ሰዎች ሁሉ ምን እንደሚገጥማቸው ጥሩ ትምህርት ነው የሰጣቸው። ምንድን ነው ነገሩ? ትልቅ ድራማ ሊፈጠር ነው። በቅርብ ቀን አሳይሻለሁ። ዛራ ለምን አቋረጥሽ? ምን ነው? አይ እንደዚህ አይነት ደብዳቤ ስጽፍ የመጀመሪያ ነው። ወይዘሪት ዛራ ላገባሽ አልችልም። ለምንም ቢሆን ለማወቅ ግን አትሞክሪም። ምክንያቱም ለማንም ሰው መናገር አልችልም። አሁን ውሳኔውን ላንቺ ትቼዋለሁ። መቼም ትርጉም የሌለ ህይወት እንደማትኖሪ ተስፋ አደርጋለሁ። ሳራ ስዋት ይቻል። Thank you.
ከውጭ አገር ድረስ ላግባሽ የሚል አንድ የነጠረ ልዑል መጥቶልሽ ስለዚህ ደብዳቤ ለአባዬ መንገር አለ። የጋብቻውን ጥያቄ እሱ ራሱ ደብዳቤ ጽፎ አልፈልግም ብሎ እኔና አባዬ ላይ ትልቅ ቀልድ ነው የቀለደብኝ። ዛራ፣ እንደዛ እየጠራሁሽ ዝም ብለሽ ትመጫለሽ? ምንሆንሽ ነው? ለዚህ ለዱባይ ሰው ትልቅ ቦታ ሰጠሽ? እንቢ ካለ ቀረበት። ለእና አባዬ ምን እላቸዋለሁ? በቃ ብቻው በጣም ደስተኞች ሆነዋል። ምንድን ነው የምላቸው? ዛራ! ዛራ! የት ነው ያለሽው? ዛራ! የት ነሽ? ዛራን ጥሪያት። ዛራ ነይ ውረጅ፣ ነይ ወደ ታች፣ የምነግርሽ ነገር አለ። ያሽ ለምንድን ነው እስካሁን ያልመጣው? ያሁኑን አምልጣ። ግን ኦሳማ ስለ ደብዳቤ ሲያውቅ ምን ይውጣል? ጉድ ነው። ሳራስ ምን? ስማ፣ ኦሳማ ስለ ደብዳቤ ሲሰማ ዝም ብሎ የሚለቅ ይመስላል? ሄሎ፣ አቶ ቻንድራ፣ አሚት እባላለሁ። ከፖስታ ቤት ነው የምደውለው። መልእክቱ አድርሶ ለፈለጉ ሰው በእጁ እንዲሰጥ ተደርጓል። ለማን ነው የሰጣችሁት? ለልጅቷ ነው ጌታዬ። ከፈለጉት ዝርዝሩን አጣርቼ ላሳውቅዎ እችላለሁ። አይ ችግር የለም፣ አመሰግናለሁ። ሳራስ ይህኔ ደብዳቤውን አንብባ ይሆነ። ተረጋጋ እንጂ። ምን ሆናል? ችግር አለ እንዴ? አልፈልግሽም ካልካት በኋላ ቆጨ እንዴ? ይቅርታ ልጠይቃት ትፈልግ ነበር። ይህን እንኳን ደብዳቤው ላይ መጻፍ አልቻልኩም። አባቴ ለአንድ አፍታ እንኳን ሊረዳ ይሞክሮ ቢሆን ኑሮ ዛሬ ጡንሻ ማዳበረ በጀ እንጂ ሆኝ ልብን ከመላው ዓለም እንዴት ትደብቀው ነበር? ቶሎ በሉ ቶሎ በሉ፣ ሁላችሁም በፍጥነት ተዘጋጁ። ዛራ የታለች? ያለ እሷ እንዴት እንሄዳለን? ስማ፣ መኪናው መጥቷል። ኩማሪ! አቤት። ነይ ጸጉር ማስያዣ አርግ። እሺ። እሱ እንዱር ቀሚስ አያምርም? ባልሽን ጠይቂው እንጂ እኔ ምን አውቃለሁ ልጄ። የአዲሱ አማቻችን ወሬ እየሰማ ቤተሰብ ሁሉ ተነቃቃኩ። የምሬን ነው ምላችሁ። በቅርቡ ደግሞ ያሽ ሙሽራ ይዞ ሲመጣ ምን እንደምትሰጣ። ብቸኛ ወንድ ልጅ ስለሆነ ብቸኛ ሴት አማቻችን ነው። ቀሚስ ያላማረብኝ። ዛራ ዛራ ዛራ፣ ምንድን ነው ይሄን? ጆሮ ጌጥ ማታደርጊ ከሆነ ዛሬ ላድርጋ። አድርጊ። አመሰግናለሁ። ስንዱር ቶሎ ተዘጋጅ። እሺ እሺ። አባዬ
እማ አንድ ለአባትሽ ወተቱ ልስጠው፣ ካልሆነ ግን ስቻኩ ለረሰዋለሁ። እናንተ ቶሎ ተዘጋጁ፣ መኪናው መጥቷል። ቶሎ በሉ፣ ቶሎ ተዘጋጁ። አባዬ የት ነው የምንሄደው? ዛራ፣ ዛሬ ኢንተርኔት ካፌ ልሄድ ነው። አማቻችንን ለም አባዬ። ቆይ ዱንያ ላይ ታለች። ዱንያ፣ ቀዩን ቀሚስሽን ዛራ ትልበሰው። ለመጀመሪያ ጊዜ የሚያይሽ ዛሬ ነው። በኮምፒውተር እንድትገናኙ ነው እኮ አንዱ ምን ነበር ያለው? ቪዲዮ ኮንፈረንስ በትክክል አዎ። ያኔ ራታን ጋር ያሉትን ኮምፒውተሮች እንዲገጣጥምልሽ ለባለሙያ ደብዳቤ ስትጽፊ ከሌሎች ሰዎች ጋር አብሬ ምን አልኩሽ? የዚህ ውድ ሳጥን ጥቅሙ ምንድን ነው? ያኔ ብቻሽን በሳይክል 20 ኪሎ ሜትር ሄድሽ የኮምፒውተር ትምህርትሽን ስትማሪ ምንም ነገር ባለማወቅ ተቆጥቼሽ ነበር እኮ ልጄ። ማታ ማታ ግን እግሬን ታሽልኝ ነበር። አዎ ልጄ፣ ዛሬ ግን ያን ሁሉ ነገር ስላደረግሽ በጣም አድንቅሻለሁ። ዛሬ በአንቺ ምክንያት ሁለታችሁ የቦታ ርቀት ሳይወስናችሁ መገናኘት ትችላላችሁ። አንቺ አሰብሽው መቼም ለትምህርት የሚሰጠውን ጥቅም ብቻ ነው። ግን አንድ ቀን እንኳን ይሄ ኮምፒውተር ከቻንድራ ጋር እንደሚያገናኝሽ አሰበሽ ታውቂያለሽ? ግን አባዬ ኋላ ይደርሳል። መጀመሪያ ቀይ ቀሚስሽን ልበሺ ልበሺ። ቶሎ በሉ ቶሎ በሉ። ይህን ቀሚስ አድርጋ እንኳን ዛራ እኮ በጣም ታምራለች። አዎ እውነት ነው። እሺ ተዩ፣ በቃ እንዳለ ተዩ፣ ማርፈድ የለብንም። ናንዱ ቀጠሮ ይዟል። ስሚ ደግሞ ምንም የሚያስፈራ ነገር የለም። ሳራ ሰዋት ቻንድራ ደስ የሚል ልጅ ነው። አረ እየረፈደ ነው። እህቴ ደግሞ አልሰራታየው ጋውክታ ነው የሚሆነው ነው አይደል? አረ ሁሉም ነገር እንደዛ ነው እንዴ? እናትሽን ልጥራት ልጥራት? ድግባ አልመጣም ወንድሜ። በልጁና በልጅቷ መካከል ቀጠሮ የሚያዘው እንዲህ ነው? ያ ቤተሰብ ምንም ባህልና ወግ ተከትሎ አያውቅም። ድጉባ ኑ በሉ እንሂድ፣ ቶሎ በሉ ኑ ኑ እንሂድ፣ ቶሎ በሉ ቶሎ በሉ። ምን ልታደርጊ ነው? አባዬን ለብቻው ማናገር አለብኝ። ስለዚህ ደብዳቤ ልነግረው ፈልጋለሁ። ግን እንዴት አድርገሽ? አብረውት ብዙ ሰዎች ይኖራሉ። ለማንኛውም ስማ፣ የቤጋሱ ቁማር ቤት ስምምነት በጣም ደስ የሚል እንደምንም ብለ ጨርሰው እና ደግሞ እባክህ እዚያ ከደረስክ በኋላ ድሃ ምናምን እያልክ ስለ በጎ አድራጎት እንዳታሰብ። ሀብታሞች በቅንጦት ነው መኖር ያለባቸው። ሀብታሞችን ለመቃወም አይደለም፣ ግን የተቸገሩትን መርዳት ስለምወድ ነው። አመሰግናለሁ ሰኒ። የእናቴ ፍቅርም ተመሳሳይ ነበር። ቅድመ ሁኔታ የለውም። ከማንም ምንም ሳትጠብቅ ነበር ሰው የምትረዳው። ለሁሉም ሰው ፍቅር ታሳይ ነበር። በእሷ ነው የወጣሁት። አጎቴ የበጎ አድራጎት ነገር ያበሳጫዋል። እንግዲህ ሳራስ፣ አሁንም ስለ ደብዳቤው ሲሰማ ሊበሳጭ ይችላል ማለት ነው። ዝም በል። ዝም ዝም። አንዳንዴ እንኳን ጤነኛ መሆን አትችልም? ጭራሽ አንተም እንዲህ አልክ? አንተ ራስህ ጤና እየራቀ ነው። ምን ምንም ስማ ሳራስ፣ አንተ እኮ ምን የመሰለ ሀብታም ልጅ ነው። እኔን የመሰለ ጓደኛ አለ? ዛሬ ከጓደኝነታችን በላይ ምንም ነገር እንደሌለ ለዓለም የምታረጋግጥበት ቀን ነው። እንዴት? ጉዞአችን እንቀየር። እኔ ወደ ቬጋስ ልሂድ፣ አንተ ደግሞ ወደ ጉጅራት።
ምንም ችግር የለው። አባዬን ጠይቀው። ምን መስሎ ነው? ለኔ መስሎ ነው? ላንተ ብዬ ነው እኮ ስራህን ላቃለል ብዬ ነው። ስማ ሳራስ፣ ራታንጋሪ ጉጅራት ውስጥ ነው የምትገኝ። ሂድና ልጅቷን ይቅርታ ጠይቃት። ምን ነው ፈራ? ከእንግዲህ የጉጅራትን ድንበር አልሻገር ልትል? ምንድን ነው የተፈጠረው? አጎቴ በ2002 ጉጅራት ውስጥ አመጽ ነበር እና አሁን እዚያ መሄድ ልክ ነው? አሁን 2013 ነው። 10 አመት የሞላ ጉዳይ ደግሞ ታሪክ ይባላል። እዛ ዘመዶች አሉ እነሱ ያስተናግዱሃል። ስለዚህ አታስብ፣ ወደ ጉጅራት ለመሄድ ተዘጋጅ። እንደዚህ ስታደርግ ለመጀመሪያ ጊዜ ነው ቻለው። ይቅርታ አባ፣ ግን እኔ ለመጀመሪያ ጊዜ ነው ስትቀር ለመጀመሪያ ጊዜ ነው ስታቋር። ይቅርታ፣ ለጉዞ ልዘጋጃጅ። ልትረዳኝ ብትሞክር እኮ። አንተ ራስህ ልትረዳኝ እየሞከርክ አይደለም። ስለዚህ ጉዳይ መጨቃጨቅ ያስፈልጋል። አባ፣ እያዳመጥከኝ አይደለም። እመኔ፣ ከዚህ የተሻለ የጋብቻ ጥያቄ መቼም ቢሆን አታገኝም። ይህንን የመሰለ የጋብቻ ጥያቄ ያልተስማማህም ማለት ደግሞ እኔን አባት መቼም ቢሆን አታምነኝም ማለት ነው። አቶ ቪዲያ ቸቱርና ወራህ ሁሌ ነው ማዋር። ስለዚህም ነገር ምንም አላልህም ብሏል እንጂ በጋብቻው በጣም ደስ ብሏቸው ዝግጅቱን ጀምሯል። ለምንድን ነው እንደዚህ የተገረምከው? ቻንድራ፣ አንተ ለኔ የሆንከውን ያህል የቪዲያ ቻቱርና ለሚስቱም እንደዛው ነህ ማለት ነው። ቪዲያ ቻቱር ከኔ በላይ በጣም ይወድህ ነበር። ያኔ ትንሽ ልጅ ነበር ማስተዋስ እንኳን ከእናት ሞት በኋላ ከእናቴ ጋር የተያዙት ነገሮችን አስታውሳለሁ። ቆይ ቪዲያ ቻትሩ ጋር ያወራችሁት መቼ ነው? አሁን ከአስር ደቂቃ በፊት። አሁን አንተ አዋራችሁ። በጣም ደስ ይላል። አጎቴ፣ አማቻችን ቀድሞ እንደሚመጣ ብትነግረኝ ኖሮ እኔም አዲስ ልብስ ገዝቼ ነበር የምዘጋጀው። እስኪ ይምጣ፣ ቀሚሱን እኔ እገዛልሻለሁ። እውነት? ቃል ግባልኛ። እውነት እውነት። ቪዲያ፣ የሀብታም ልጅ የሆነ አማች ሊኖርህ ነው። እኔም ለሰርጉ አዲስ ቀሚስ እገዛለሁ። እንዲህ ይባላል ቻንድሪካ፣ አማቼ ሲመጣ ሁሉም ሰው ቀሚስ ይገዛለታል። ሴት አማቾቻችን ሲመጡ ደግሞ ወርቅ ቤት ውሰዷቸው፣ ምንም ነገር እንዳይጎልባቸው። እሺ። ይህ ሁሉ ምን አስፈለገ? ያንቺ መኖር ራሱ እኮ በቂ ነው። አዎ አዎ ልጄ። ዛራ፣ ምን ይሻላል? መልስ ጽፍለታለሁ። ልቤን በጣም ሰብሮታል። ለእኔ ችግር የለውም፣ የአባዬን ውርደት ግን አልቀም። ቻንድራ፣ ዛራን በደንብ ተግባባት። ራታንገሪ ከደረሳችሁ በኋላ
በሁለታችሁ መካከል ቅርብ ግንኙነት ይኖራል። በቪዲዮ እንድታወሩ ነግራቸው እየተዘጋጁ ነው። በቪዲዮ? አሁን ኢንተርኔት ቤት ጋር ይደርሳሉ። 10 ደቂቃ አለ። ምን እንደምትጠይቃትና ምን እንደምትነግራት እያሰብክ ቆይ። ይቅና። እሺ። ደርሰናል። እዚህ ጋር ነው ደርሰናል። እዚህ ጋር ነው። አቁም። እንውረድ። ቆይ ልክፈትላችሁ። በላ ልጄ ክፈተው። ነይ ሊያዝሽ። ነይ ቻንድሪካ። ነይ እንጂ ኩማሪ። ዛራ ነያ። አባዬ እናንተ ሄዱ፣ እኔ እመጣለሁ። እንዴ አትፍሪ፣ መልኩን ብቻ እኮ ነው የምታየው። እውነቴን ነው የምልህ፣ ቢያንስ አንድ የምትፈራው ሰው መኖሩ ጥሩ ነው። እሺ ነይ፣ በይ ነይ፣ እንሂድ። ኩማሪ ነይ። ዛራ፣ እነሱ ፊት እንዴት አድርገሽ ነው የምትነግሪው? በነገራችን ላይ ዛራ በጣም እንደወደደች ቪዲያቻ ቱርስ ይነግረኝ ነበር። በመጀመሪያ ቀን ስለ ሃይማኖት ይያወራ ደግሞ እንዳታስደብራት። ለመሆኑ ደብዳቤ ደርሷታል? እንዴት ያምራል! በጣም ቆንጆዬ ነው። እንዴ አማቼ ሻሮ ካህን አይደል እንዴ የሚመስለው? ስለዚህ እህቴ ደግሞ ሚስቱ ጉሪ ካህንን። ቤተሰቡን በሙሉ ሰብስበህ አምጥታላ። ግን ጫጫታው ሳይረብሽ ስራህን መስራት ትችላለህ? እንሞክራ። ዛራን ላናግራት? ቆይ ልጥራት። ነይ አንዴ ዛራ። ቪዲያ፣ የምናወራውን ይሰማናል እንዴ? ሰላም እንበለው። ምን ያስቃችኋል? ልክ ፊት ለፊት እየተያዩ እንደሚያወሩ ሁሉ ዛራ ኮምፒውተሩ ፊት ለፊት ሆና የምትናገረውን ነገር ሁሉ ሳራ ሰዋት ቻንድራ ማየትና መስማት ይችላል። ልክ ፊት ለፊት እየተያዩ እንደሚነጋገሩት አይነት። ቫፒ የምትኖረው እናቴ ማናገር ይችላለሁ? ቫፒ ውስጥ ኮምፒውተር አለ? አይ ግን ቴሌቪዥን አለ። ነይ ዛራ ነይ። አባዬ ላኪሚንዳ ሲናገር የነበረው ነገር አልገባኝም። አይቀርም እንግዲህ ነይ ነይ። አባዬ አንድ ሁሉም ሰው ፊት ግን ማውራት አልችልም። ችግር የለም ዛራ፣ ውጭ እንቆያለን አይሻልም? አንዴ ሁላችሁ ሙጡልኝ፣ ከአማቼ ጋር አስቸኳይ ጉዳይ አለብኝ። ተከታታይ ፊልሙ ላይ እንድሰራ ደግሞ ድልም ሊሰጠኝ ይችላል። ፎቶዬን ላክለት። አሁንም እንደውለው እኮ ዛራና እሱ እንዲያወሩ እንጂ አንተ እንድቀባጥር አይደለም። ስለዚህ አፍን ዘግተ ቁጭ በል። አዎ ከዛራ በስተቀር ማንም ሌላ ሰው ማውራት አይችልም። ማንም። ነይ ግን አጎቴ እንዴ! ውጡ! ና ና! ውጡ!